ወደዚህ ልመለስ እንግዲህ ከዚህ በፊት እንደነገርኳችሁ ምንድነው ያደረግነው አንደኛ ማክሲመሙን አግኝተናል ይሄ ማክሲመም ተማሪው ስንት ነው አለኝ ማለት ነው ይሄንን ብንመጣ 35 ነው አለኝ ማለት ነው ጉድ እዚህ ጋር መጥቼ ምንድነው ያደረኩት ምን እንዲያደርግ ነው የምፈልገው የመጀመሪያውን ዲፓርትመንት ሁለተኛውን ዲፓርትመንት ሶስተኛው ዲፓርትመንት ላይ ያሉ ተማሪዎችን በየራሳቸው ፋይል እየሰራ እንዲሰራልኝ ማለት ነው ስለዚህ ለምሳሌ እነዚህን 1 2 3 ረን ባደርጋቸው ተመልከቱ ምን እንደሚያደርግ ስኩዌል ሰርቨር በራሱ ሶስት የተለያየ ፋይል ክሬት እንዲያደርግልኝ ነው የምፈልገው ማለት ነው አንዱን ለብቻ የት ወስዶ እንዲያስቀምጥልኝ ቅድም የነገርኩባችሁ ፎልደር ውስጥ ፎር ኤግዛምፕል የሚለው እዚህ ውስጥ መጥቶ እንዲያስቀምጥልኝ ነው የምፈልገው ማለት ነው በምን አይነት ፎርማት በሲኤስቪ ፎርማት ከዛ በኋላ ለሆምርም ቲቸራቸው ተማሪዎች እነዚህ ናቸው ስመጥሪያ ወረቀት ይሄ ነው ብዬ ልሰጠው ነው ማለት እኮ ነው አሁን ይሄ ማለት ምን ማለት ነው መጨረሻው 35 ነው እያንዳንዱ ዲፓርትመንት ከአንድ ጀምርና በአንድ ዲፈረንስ ይቀጥላል ማለት ነው ያ ዲፈረንሱ ማለት ካውንተር ማለት ነው ጉድ ና ይሄንን የት ጋር ነው ሴት ማደርገው ለምሳሌ ካውንተሩ ከአንድ ጀምሮ እስከ ምናምን ድረስ እንዲሄድ ለማድረግ ከፈለኩኝ እዚህ መጥቼ ነው ማደርገው ማለት ነው ካውንተሩ ከስንት ይጀምር ከአንድ ጀምር ከዛስ ካውንተሩም እስከ ስንት ድረስ ይሄድ እስከ ማክሲመም እቺ ነገር ልተዋትና እስከ ዲፓርትመንት አይዲ ድረስ ካውንተሩ ሲደመር አንድ ያደረክ ቀጥል ልለው ነው ማለት ነው ያንን ሴት ማደርገው የት ጋር ሄጀ ነው ተመልከቱ ምን አደርጋለሁ እዚህ ጋር መጣና እዚህ ፎር ሉፕ ኮንቴነር የሚለው ላይ ራይት ክሊክ አደርግና ፕሮፐርቲ የሚባላል ተመልከቱ ፕሮፐርቲ ስመጣ ይችን ፕሮፐርቲ ዊንዶ ይከፍትልኛል ይታያቸዋል እዚህ ጋር ይቺ ዊንዶ ማለት ነች ኦኬ ስለዚህ እዚህ ኤክስፕሬሽን የምትላለች ይችን ኤክስፕሬሽን 3 ዶቷን እነካታለሁ አያችሁ እዚህ ጋር መጣችሁ ማለት ነው ሶሪ እዚህ ጋር ትመጡና ሰከንድ let me check hold on okay yeah double click አደርገዋለሁ okay let me bring it back instead of directly ወደ ፕሮፐርቲ ከመሄድ ደብል ክሊክ ማድረግ ነው ኢዚየሩ እንጂ አለበለዚያ ምን ማድረግ ትችላላችሁ ራይት ክሊክ አድርጋችሁ ፕሮፐርቲ ላይ መታችሁ ተመልከቱ ኮንፊውዝ እንዳትሆኑ ስለፈራው ነው አሁን ወደዛኛው ሄድኩት ምን ማድረግ ትችላላችሁ ኢኒሻል ኢኒት ኤክስፕሬሽን የሚለው ላይ አሳይን ኤክስፕሬሽን የሚለውን አሳይን ኤክስፕሬሽን ላይ ከዛ በኋላ ደግሞ ኢቫሉዌት የምታደርጉበትን ኢቫል ኤክስፕሬሽን ላይ መጻፍ ትችላላችሁ ግን ግልጽ እንዲሆንላችሁ ይሄን ደብል ክሊክ ነው የምታደርጉት ደብል ክሊክ ስታደርጉ ይሄን ነገር ይከፍትላችኋል ተመልከቱ ከዛስ ምንም ይላልኝ ኢኒሻል ኤክስፕሬሽኑን ምን ላድርግልህ ይለኛል ይታያችኋል ኢኒት ኤክስፕሬሽን የሚለው አሁን በደንብ እዩ ኢኒት ኤክስፕሬሽን ማለት ኢኒሻሊ ምን ያርግልን ይችን ካውንተር ስሟን ማን ያልኳት ካውንተር ስፔሊንግ መሳሳት የለባችሁም ካፒታላይዜሽን መጠንቀቅ አለባችሁ ፓራሜትር ሲጻፍ አት ተብሎ ነው ስለዚህ ካውንተሩን ኢኒሻሊ ማናርገው ለዋለሁ አንድ አድርገው አልኩት ማለት ነው አያችሁት ከአንድ ጀምር አልኩት ካውንተሩ ከአንድ ጀመረ ኢቫሉስ ምን እስከሚሆን ድረስ ነው ካውንተሩ የሚቀጥለው ካውንተሩ less than or equal to maximum ተመልከቱ ማክስ ዲፓርትመንት ብዙዎቻችን የምንሳሳተው ይሄንን ስንጽፍ ነው እስከ ማክሲመም ዲፓርትመንት አይዲ ድረስ እስከሚሆን አልኩት ማክሲመም ዲፓርትመንት አይዲ ተመልከቱ ከአንድ ይጀምራል ከሱ እስከሚያንስ ድረስ ካውንተሩ በስንት መጨመር አለበት በአንድ ስለዚህ ምን እለዋለሁ ካውንተር is equals to at counter plus 1 እለዋለሁ ማለት ነው አያችሁት ስለዚህ ካውንተሩ ምን ያደርጋል ማለት ነው ካውንተር ፕላስ 1 ካውንተር ፕላስ 2 ካውንተር ፕላስ 3 እያለ ይሄዳል ማለት ነው ኦኬ ይሄን ጨረስኩ ተመልከቱ ምን እንዳደረኩኝ ኦኬ ምን አደረኩኝ ኢኒሻሉን ይሄን አደረኩኝ ኢቫሉን ይሄን አደረኩኝ አሳይመንት ኤክስፕሬሽኑን እንደዛ አደረኩት ማለት ነው ኦኬ ይሄን ጨረስኩ ፐርፌክት ከዛ በደንብ ይሄንን ከጨረስኩ በኋላ ምን አደርገዋለሁ ፎር ሉፕ ኮንቴነር ኦኬ ኦኬ ልበለው ይሄንን there might be yes one second ተሳስቻለሁ ማለት ነው ሰሞን counter thank you so much okay here we go automatically error መኖሩን በዛው ካውንት ያደርግልኛል good thank you so much you see ምን አደረገልኝ ማለት ነው ሄዶ ከቫሪያብሉ አምጥቶ ይሄንን አደረገልኝ አሁን ኤረር የለውም አይደል good job thank you so much ስለዚህ ይሄን አደረኩት ማለት ነው አሁን ምን አድርጌያለሁ ካውንተሩ ከአንድ ጀምር ብየዋለሁ ካውንተሩ በአንድ ይቀጥል ብየዋለሁ ካውንተሩ ከማክሲመም ዲፓርትመንት አይዲ እስካልበለጠ ድረስ ብየዋለሁ ማለት ነው good ይሄን አደረኩ ከዚህ በኋላ ጨረስኩ ማለት ነው ልፔን ከዚህ በኋላ ምን ማድረግ አለብኝ ማለት ነው ዳታ ፍሎ ታስክ አምጥቼ እዚች ውስጥ ጨምራለሁ ማለት ነው ዳታ ፍሎ ታስኩ ከየት ወዴት ነው ሙቭ የሚያደርግልኝ ከስኩዌል ሰርቨር እያንዳንዱን ዲፓርትመንት ሴሌክት እያደረገ ወዴት ሙቭ እንዲያደርግልኝ ነው የፈለኩት ወደ CSV ፋይል ማለት ነው ስለዚህ ሙቭ ዳታ ፍሮም SQL to CSV ባይ ዲፓርትመንት ለዋለሁ ማለት ነው ይሄ ስም ነው ጀስት አንድ ዲቨሎፐር መጥቶ ምንድነው የሚሰራው የሚለውን እንዳውቅልኝ ማለት ነው ዘይን ይሄን ደብል ክሊክ አደርጋለሁ በጣም ሲምፕል ነው ከዚህ በኋላ ያለው ስለዚህ ሶርሴ ማን ነው ማለት ነው SQL ሰርቨር ነው አይደል ሶርሴ ተመልከቱ ስለዚህ ሶርሴ SQL ሰርቨር ነው እዚህ መጣና ሶርስ የሚለው ላይ አዘር ሶርስ OLEDB ሶርስ የሚለውን
አመጣለሁ ማለት ነው። እዚህ ያስቀመጥኩት ተመልከቱ ኦኤልኢዲ ያልኩት እያንዳንዱን ተማሪ ነው ሰሌክት እያደረገ የሚያመጣልኝ በዲፓርትመንት አይዲው ማለት ነው። ያን ዲፓርትመንት አይዲ እያሳለፍኩልህ ማለት ነው። እቺን ነገር ክሊክ ላርጋትና ስሟን ምን ልበለው ፍሮም ስቱደንትስ ባይ ዲፓርትመንት ፍሮም ሲኩዌል አያችሁት። ይሄ ከሲኩዌል ላይ ሄዶ በዲፓርትመንቱ እንዲያመጣልኝ ስለምፈልግ ማለት ነው። ይሄን ደብል ክሊክ ላርገው በደንብ እዩ። ኮኔክሽኑ ከማን ጋር ነው የምትፈልገው ይለኛል። ከዚህ ያልኩት ከዛ በደንብ እዩ። ኮማንድ ነው የምጽፈው እዚህ ጋር መጥቼ ሲኩዌል ኮማንድ ነው የምጽፈው። ምን እለዋለሁ ማለት ነው ሰሌክት ኦል ፍሮም ስቱደንት ዌር ስቱደንት አይዲ ኢዝ ኢኳልስ ቱ ብዬ ስቱደንት አይዲ በፓራሜትር ማለፍ አለበት አይደል? ልክ እንደዚህ ማለት ነው። ተመልከቱ ምን እንደማደርግ ሰሌክት ኦል ይሄኛውን እንግዲህ ፍሮም ይሄንን እንዲል አድርገውና ከስቱደንት ዌር ዲፓርትመንት አይዲ ኢዝ ኢኳልስ ቱ ብሎ በኩዌስችን ማርክ አድርገዋለሁ። ይሄ ማለት ምን ማለት ነው? ይሄ ኩዌስችን ማርክ ማለት ተመልከቱ ካውንተሩን በኋላ ሪፕሌስ ያደርጋል ማለት ነው። እቺ ኩዌስችን ማርክ ማለት ካውንተሩን እያመጣ እዚህ ውስጥ ጨምር። የመጀመሪያው ከሆነ አንድ ከሁለተኛው ከሆነ ሁለት እንዲለኝ ማለት ነው። ስለዚህ እዚህ ጋር ምን አደርገዋለሁ select all from student ወይንም ከዛ ከስኩዌል ሰርቨር ላምጣላችሁ ግልጽ እንዲሆንላችሁ ማለት ነው። ይችን ኮፒ ላድርግና ላምጣላችሁ። ተመልከቱ እዚህ ጋር ልምጣ። ይሄን እንዴል አድርገውና እንደዛ አደረኩት። ይሄን እንዳለ ብተው ምን ይሆናል ማለት ነው? ኦልዌይስ ዲፓርትመንት ስንት ነው የሚወስድልኝ ማለት ነው? አንድም ብቻ ነው። እኔ ግን እያንዳንዱን ዲፓርትመንት እንዲወስድልኝ ስለፈለኩኝ ፓራሜትር ተቀበል አልኩት ማለት ነው። አያችሁት? ኩዌስችን ማርክ አደረኩት። ከዛስ እዚህ ጋር መጥቼ ፓራሜትር የምትለዋን ክሊክ አደርጋታለሁ። ፓራሜትሩን ከየት ላምጣልህ ይለኛል። ከየት እንዳመጣ ነው የምፈልገው? ዩ ሪሜምበር ከካውንተሩ አይደል? እያንዳንዱ ዩዘር ካውንተር የሚል አለ። ዩዘር ዲፋይንድ ሆኑ ፓራሜትሮቻችሁ በሙሉ ዩዘር የሚል ፕሪፊክስ አላቸው። ይሄው ዩዘር ካውንተር የሚል አለ። ወደታች ብትመጡ ዩዘር ማክሲመም ዲፓርትመንት የሚል አለ። እኔ የምፈልገው ካውንተሩ ነው። ከዛ ኦኬ እለዋለሁ ማለት ነው። ያው ይሄም ስቴፑ እንደዛ ነው የሚለኝ። ምን ይላል? ክሊክ ኦን ፓራሜትር ቫልዩ አሳይን ፓራሜትር ቫልዩ ካውንተር ላይ ከዛ ኦኬ በል ነው የሚለኝ አይደል? በጣም ሲምፕል። ተመልከቱ። አሁን ይሄ ምን አደረገ ማለት ነው? በደንብ ይችን ፓራሜትር ከዲፓርትመንት እየሄድክ ሰሌክት አድርግ አልኩት። ከዛ እዚህ ውስጥ ግን ዲፓርትመንት አይዲው ፓራሜትሩ ላይ ያለው ዲፓርትመንት አይዲ ካውንተሩ የሆነው ማለት ነው። ለመጀመሪያ ራን ሲያደርግ አንድን ከዛ ሁለትን ከዛ ሶስትን ከዛ አራትን እያደረገ እንዲያመጣልኝ ፈለኩ ማለት ነው። ኦኬ ጉድ። ከዛስ ይሄን ነገር ጨረስኩኝ። እዚህ ጋር መጥቼ ኮለመኑን ማየት እችላለሁ። ይሄ ነው ኮለመኑ። ኦኬ አልኩት። ጨረስኩ። ተመልከቱ እዚህ ጋር ኦኬ ሄደ። ናው ዴስቲኔሽኑ ምን መሆን መቻል አለበት? ፍላት ፋይል መሆን መቻል አለበት። ዜርፎር አዘር ዴስቲኔሽን የሚለው ላይ መጣና ድራግ አድርጌ ድሮፕ አደርገዋለሁ። ይሄንና ይሄን ኮኔክት አደርጋለሁ ማለት ነው። በደንብ ይሁ ይሄን ፍላት ፋይል ዴስቲኔሽኑ መንገር አለብኝ። እዚህ ቦታ ሄደ ይሄንን ፋይል ክሬት አድርግ እንዲህ የሚባል ፋይል ክሬት አድርግ ብዬ መንገር አለብኝ ማለት ነው። ስለዚህ ያንን ፋይል ክሬት እንዳደርግልኝ ተመልከቱ። እዚህ ጋር አንድ ሳምፕል ፋይል ክሬት ማድረግ አለብኝ። አለበለዚያ የትኛውን ፋይል ብሎ ፋይል ስለሌለ ማለት ነው ኢኒሻል ፋይል ክሬት ታደርጋላችሁ። ባዶ ፋይል ማለት ነው። እዚህ ጋር ራይት ክሊክ አደረኩ። ተመልከቱ ራይት እንዴት እንዳደረኩ መጀመሪያ ላሳያችሁ የነገር ኦኬ። ይሄንን ዲሊት ላድርገውና ራይት ክሊክ አደረኩት። ኒው አልኩት። እዚህ ጋር ቴክስት ዶኪመንት የምትለው ላይ መጣና ስቱደንት ሪከርድ ኦኬ 1 ልበለውና ስቱደንት ሪከርድ 1 ዳት ሲኤስቪ ለዋለሁ። በሲኤስቪ ፋይል ፎርማት አይደል የሚያስቀምጥልኝ። አር ዩ ሹር ዩ ዋንት ቱ ቼንጅ ሲለኝ የስ ለዋለሁ። ስለዚህ አንድ ፋይል ክሬት አድርጌያለሁ። አሁን ምን እለዋለሁ ማለት ነው? ያን ፋይል ሄደ ልክ ይሄን አይነት ፋይል ክሬት አድርግ ልለው ነው ማለት ነው። እስኪ እናየው። ተመልከቱ። እዚህ ጋር መጣሁ። ደብል ክሊክ አደረኩት። ከዛ ኒው ኮኔክሽን ክሬት አድርግ አልኩት። ኦኬ ዲሊሚትድ የሆነ ነው አለኝ። የስ አልኩት። ከዛ እንጠብቀው። ይሄው ይሄን መጣልኝ። ብራውዝ ለዋለሁ። የት ጋር ነው የምፈልገው ይለኛል። ፎር ሉፕ ኤግዛምፕል አይ ቲንክ SSIS ላይ ፎር ኤግዛምፕል የሚባል ነው። ፎር ሉፕ ላይ ነው ፎር ኤግዛምፕል ላይ ነው። ያ ፎር ላይ ነው ያደረኩት። ከዛ CSV ፋይል የሚለውን እመርጣለሁ። አያችሁ? ይህችን ውሰድ ለዋለሁ። በደንብ ይሁ ኦኬ ዩ ኖ ዋት የመጀመሪያው ኮለመን ኔም እንደ ፈርስት ሮው ላይ ያለው እንትን ፈርስት ሮው ላይ ያለው ኮለመን ኔም ነው ብዬ እስቲ ኮለመኖቹን ያው ስቱደንት አይዲ ፈርስት ኔም ምናምን ይባላልኝ ብዬ ነግረዋለሁ ማለት ነው። ጉድ ይሄን አደረኩ። ምን አደረኩኝ? በደንብ ይሁ ምንድነው ያደረኩት? የመጀመሪያ ስቴፕ ምንድነው ያደረኩት? ኦኬ ሂድና ይሄንን ፋይል ፒክ አድርገህ አምጣና አስቀምጥ ብዬ ነገርኩት ማለት ነው። ተመልከቱ። ይሄንንም እንደዛ አደረኩኝ። ተመልከቱ። ማፒንጉ ትክክል ነው። ጨረስኩ። ኦኬ አልኩት። በጣም ሲምፕል ነው። ይሄው ምንድነው ያደረኩት? ድራግ ኤንድ ድሮፕ ፋይል ዴስቲኔሽን አይ ጎ ቱ ዘ ፋይል and in the folder initial file create አደረኩኝ። ምክንያቱም ይሄንን ፋይል ተጠቀም ከዚህ በኋላ መቀጠል ትችላለህ እያልኩት ነው ማለት ነው። usually by default text file overwrite ስለሚያደርግ ማለት ነው። then ምን አደርጋለሁ? I have to go to file connection ከዛ በኋላ ምን ላደርግ ነው ማለት ነው? እያንዳንዱን የሪከርድ ስሙን ስቱደንት ሪከርድ 1 2 3 4 እያለ እንዲያመጣልኝ ፈለኩ ማለት ነው በካውንተሩ መሰረት። ስለዚህ እንደዛ እንዳደርግልኝ ከፈለኩኝ ተመልከቱ። እዚህ ጋር መጥቼ ስቱደንት ሪከርድ 1 ነው የሚለው አይደል? ይሄ ልክ እንደዚህ ሁሉ ስቱደንት ሪከርድ ብዬ ከዛ በኋላስ
2 ለማለት ካውንተር ስቱደንት ሪከርድ 3 ለማለት እንደዛ እያደረኩ ማምጣት አለብኝ ማለት ነው። ያንን ለማድረግ ምንድነው የማደርገው? ተመልከቱ። እዚህ ጋር መጣና እዚህ ፍላት ፋይል ኮኔክሽኑ ላይ ይሄንን ደብል ክሊክ አደርገዋለሁ። በደንብ ይሄን ፍላት ፋይል ኮኔክሽን ማለት ነው። ደብል ክሊክ አደርገዋለሁ። ከማን ኦኬ ሶሪ ራይት ክሊክ ፕሮፐርቲ ሄዳለሁ። ፍላት ፋይል ኮኔክሽን ራይት ክሊክ አድርጌ ፕሮፐርቲ ላይ ሄዳለሁ። ከዛ በኋላ ኮኔክሽን የሚል አለ። ኮኔክሽን ኤክስፕሬሽን ነው የሚለው this is connection string there should be somewhere. Okay, go to file the string and property and set expression of connection. Yeah, where is it? Okay, yeah, ይቻት ኤክስፕሬሽን የምትለው ታያችኋለች። እቺን ኤክስፕሬሽንን ክሊክ አደርጋለሁ። በደንብ ይሁ። ይሄ በጣም ብዙዎቻችን የሚጠፋን ፓርት ነው። ራይት ክሊክ ነው ያደረኩት እዚህ ፍላት ፋይል ኮኔክሽን ላይ መጥቼ ፕሮፐርቲ ላይ መጣሁ። ከመጣ በኋላ ምን የሚለውን ነው የምመርጠው? ኤክስፕሬሽን የሚለውን መረጥኩኝ። ክሊክ አደረኩት ማለት ነው። ጉድ። አሁን ምን ልሰጥ ነው ማለት ነው? ፋይል ፎልደር ፓዙ ይሄ ነው። ፋይል ኔሙ ግን አንድ በአንድ መቀየር አለበት ልለው ነው ማለት ነው። ዴርፎር እዚች ኤክስፕሬሽን ላይ መጣና በደንብ ይሁ። እዚህ መጥቼ መጀመሪያ ፕሮፐርቲ ላይ መጥቼ ማን እለዋለሁ? ኮኔክሽን ስትሪንጉን እለዋለሁ። ከዛስ ይሄንን ኤክስፕሬሽን ጻፍልኝ ልለው ነው ማለት ነው። በደንብ ይሁ። እዚህ ጋር መጀመሪያ ሲጀምር ምን መሆን አለበት? ተመልከቱ። ይሄ ነገር ፋይሉን የት ዳምፕ ማድረግ አለበት? እዚህ ፎልደር ውስጥ ስላሽ አድርጎ እዚህ ስቱደንት ሪከርድ የሚለው ፋይል ውስጥ ክሬት ማድረግ አለበት። ስለዚህ ምን እለዋለሁ? ኦኬ ፎልደሩን ታመጣለህ ድራግ አድርጌ እዚህ ኤክስፕሬሽን ውስጥ ተመልከቱ። አዚስ ታይም ምን ያደርግልኛል? ተመልከቱ። ኢቫሉዌት ብትሉት ምን እንደሚያደርግ ኢቫሉዌት ብትሉት ይነግራችኋል። ይሄንን ፎልደር ነው የምሰጥህ ይላችኋል። አያችሁት? ለምን ይሄን እንዴት አገኘሁት? ይሄንን ቅድም ኮፒ አድርጌ ፎልደር የሚለው ፓራሜትር ላይ አሳይን ስላደረኩት ማለት ነው። ሲደመር ተመልከቱ። አንድ ስላሽ ብቻ ማድረግ አትችሉም። ስላሽ ብቻ ካደረጋችሁ የሲ ሻርፕን ኮድ ስለሚጠቀም ስላሽ ነው የምታደርጉት። ኦኬ ልክ እንደዚህ ማለት ነው። ተመልከቱ ምን እንዳደረገ እዚህ ጋር ምንድነው የተደረገው? እዚህ ልምጣ ወደታች። ሶሪ ዋን ሰከንድ። ስላሽ ብለን ዜን ስቱደንት ከሆነ ስቱደንት ፋይል ማለት ነው። ቅድም ኮፒ ያደረኩትም ማለት ነው። ስለዚህ ይሄ ምን እንዲሆን ነው የፈለኩት? እንዲህ አድርገህ ስቱደንት ሪከርድ በልልኝ አልኩት። ተመልከቱ። ፎልደር ፓዙ ለምሳሌ ኢቫሉዌት ላድርገው። ተመልከቱ። ፎልደር ፓዙ ከዛስ ስቱደንት ሪከርድ ይለኛል። ከዛስ ምን ማድረግ አለብኝ? this is በጣም ኢምፖርታንት የሆነው ፓርት ይሄ ነው። እናንተም አንደርስታንድ ታደርጉልኝ የምፈልገው ማለት ነው። ኦኬ ፎልደር ፓዙን ካመጣ በኋላ DTWSTR ይባላል። ይሄ ማለት ምን ማለት ነው? ካውንተሩ በኢንቲጀር ነው የተጻፈው። ይሄ በኢንቲጀር የተጻፈን ነገር ወደ ስትሪንግ ቀይር ብዬ ለመንገር የምጠቀምበት ኪወርድ ይሄ ነው። ይችን እንዳትረሷት ኪወርድ ስለሆነች ማለት ነው። therefore ምን አደርጋለሁ? እዚህ መጥቼ በደንብ ይሁ። ከዛስ ፕላስ ለውና ቅንፍ ከፍቼ ኦኬ ዲቲ ካፒታል ነው ሁሉም WSTR ወደ ስትሪንግ ቀይርልኝ ማክሲመም ሳይዙ 12 ወደ ሆነው አልኩት። ማንን ሲለኝ ካውንተሩን አልኩት። አያችሁት? ካውንተሩን ቀየረልኝ። እስኪ እናየው። ኢቫሉዌት አደረኩት። አያችሁት? ካውንተሩ አሁን ምን ይለኛል ማለት ነው? አንድ ስለሆነ መጀመሪያ ላይ ስቱደንት አንድ አለኝ። ሁለት ከሆነ ሁለት፣ ሶስት ከሆነ ሶስት እያለ ይቀጥላል ማለት ነው። ቢዩቲፉል አይደል? ጉድ። ከዛ በኋላስ ምን እለዋለሁ? ፕላስ ብለህ ለእያንዳንዱ ፋይል CSV የሚል ኤክስቴንሽን ስጥልኝ አልኩት። ተመልከቱ። ኢቫሉዌት አደርገው አያችሁት? ፕላስ ዳት CSV ነው መባል ያለበት። ዳት CSV አልኩት። ኢቫሉዌት አልኩት። አያችሁት? ዳት CSV አለኝ ማለት ነው። ስለዚህ ይህንን አሁን ኮፒ ላድርግና በደንብ እንዲታያችሁ ሲኩዌል ላይ ልውሰድና ላሳያችሁ በደንብ ግልጽ ሆኖ ፋይላችሁ ምን እንደሚመስል። የመጀመሪያው ፋይል ይህን ይመስላል ማለት ነው። ሁለተኛው ፋይል ምን ይሆናል? ይቺ ትቀየራለች፣ ሁለት ትሆናለች፣ 2 3 4 5 እያለ ይቀጥላል ማለት ነው። ጉድ። ይሄን አደረኩት። ከዛስ ኦኬ እለዋለሁ። ኢቫሉዌት አድርጌያለሁ። ኦኬ አልኩት። ጨረስኩ። ጉድ። ገስዋቱ ላፕን እንግዲህ አሁን እንትን ፎልደሩ ላምጣና ላሳያችሁ። መጀመሪያ ፎልደሩ ባዶ ነው እንደምታዩት ማለት ነው። ይሄንን ፎልደር አንድ ፋይል ብቻ ነው ያለው። ከዚህ ፋይል ይጀምራል። ይሄንን ሳይድ ባይ ሳይድ ላድርግላችሁ በደንብ እንዲታያችሁ ማለት ነው። እቺ ሚኒማይዝ ላድርጋ። ተመልከቱ። ይሄንን ሚኒማይዝ ላድርገው እንዲታያችሁ ማለት ነው። ስለዚህ ይሄንን ረን ሳደርገው ምን ያደርጋል? በደንብ ይዩ። ከኮንትሮል ይጀምራል። መጀመሪያ ማክሲመሙን ያመጣል። ያመጣውን ማክሲመም ዲፓርትመንት አይዲ ላይ ሴት ያደርጋል። ከዛ በኋላ ይሄ ሉፕ ምን ያደርጋል? ካውንተሩን ኢኒሻላይዝ ያደርጋል። እንዲጨምር በአንድ ያደርገዋል። ፋይል ኔሙንና ፎልደር ኔሙን አሳይን ያደርግና ከዛ በኋላ ረን ያደርግ ነው ማለት ነው። እስኪ እናየው። ኢረር ካልፈጠርን በስተቀር ይሄ ነገር ፕሮፐርሊ ሰርቶ እዚህ ጋር የምታያቸው እያንዳንዱ ዲፓርትመንት ላይ ያሉ ተማሪዎች ምን ይደረጋሉ ማለት ነው? ክሬት ይደረጋሉ ማለት ነው። እንግዲህ ጸሎታችሁ ከረዳን ማለት ነው። ከዛ እናያለን። አሁን ይታያችኋል። አያችሁት አይደል? እያንዳንዱ ተማሪ ሪከርድ ክሬት እየተደረገ ይሄም ሉፕ እያደረገ ነው ማለት ነው ለእያንዳንዱ ዲፓርትመንት። ተመልከቱ። አያችሁት? ዲፓርትመንት አይዲ 1 2 3 4
10 11 12 30 እያለ እስከ 35 ዲፓርትመንት ድረስ ረን ያደርጋል ማለት ነው። የሌለ ዲፓርትመንት ካለ ጃምፕ አድርጎታል ካውንት ብታደርጉት ማለት ነው። እንዲህ ያደረገ የሌለ ዲፓርትመንት ካለ ባዶ ተማሪ የለውም ብሎ ነው የሚያመጣልብን ማለት ነው። እስኪ የመጀመሪያው ተማሪ ስንት እንደሆነ መጀመሪያ እናየው በደንብ ስኩዌል ሰርቨር ላይ ልምጣ። የመጀመሪያው ተማሪ ስንት ነው ሪከርዱ ብዛታቸው ስንት ነው ይላል። 11 ተማሪ ነው ያለን አይደል? ጉድ እስኪ እናየው እዚህ ፎልደር ላይ የመጀመሪያው ተማሪ 11 ነው ወይ ያለን። እዚህ ልምጣ። ኦኬ በኖትፓድ እስኪ ላየው ኢንስቴድ ኦፍ በኤክሴል ልክፈተው እንዲታያችሁ ነው። በኤክሴል ልክፈተው። ኤክሴል is opening somewhere. Come on. Let me bring from thy other computer. Here you go. ስንት ተማሪ ያላችሁ ይላችኋል፣ ይታያችኋል። ኤግዛክትሊ አምጥቶልኛል ማለት ነው። የመጀመሪያው ተማሪ 31 32 እያለ ሶሎሞን አንተነህ ምናምን የሚል መጣልኝ ማለት ነው። ዛሴ ከዛ ይሄንን ነገር የእንትን ስለሆነ yes ልበለው። ኦኬ ጉድ ኦኬ። ይሄን ነገር ብታዩት ተመልከቱ ምን እንደሚያደርግልኝ ማለት ነው። ይታያችኋል። ዴት ኦፍ በርዙንም ኤቭሪቲንግ ነው ያመጣልኝ። ይሄንን ቦታዋ ስለጠበበች ነው እንጂ እዚህ ጋር መጥቼ ደብል ክሊክ ባረጋትችን አውቶማቲካሊ ያመጣልኛል። come on here you go. let me just come on ኤክሴት ስለሆነ ነው። ኤኒዌይ ይሄን አምጥቶላችኋል ማለት ነው። ይሄ መጀመሪያው የተማሪ ሪከርድ ነው። ሁለተኛውን ብቀጥሉ እንደዛው ነው። ሶስተኛውን ብቀጥሉ እንደዛው ነው። እያንዳንዱ ተማሪ እንደዛ አድርጎ አምጥቶልኛል ማለት ነው። ለምሳሌ ዲፓርትመንት 2 ስንት ተማሪ ነው ያለው ተመልከቱ። 10 ተማሪ ነው። ዲፓርትመንት 3 ስንት ተማሪ ነው ያለው ምናምን ይላል። እስኪ ዲፓርትመንት 10 ስንት ተማሪ ነው ያለው እናየው እስኪ። ዲፓርትመንት 10 ውስጥ ስንት ተማሪ አለኝ? 3 ተማሪ ነው ያለኝ ተመልከቱ። ስለዚህ እዚህ መጥቼ ዲፓርትመንት 10 ስንት ተማሪ ነው ያለው ብዬ ብከፍተው ስንት ተማሪ ብቻ ማሳየት አለበት ማለት ነው? 3 ተማሪ ብቻ አሳየኝ ማለት ነው። this is how you can use for loop to loop through the record and then retrieve data and then push ማለት ነው። ይሄንን the other side መገልበጥ ትችላላችሁ። ኦኬ ናው እያንዳንዱን ፋይል ተመልከቱ። እዚህ ጋር ያለኝ ፋይል አለ። ይሄን ፋይል እያንዳንዱን ራን እያደረገ ወዴት እንደወስድልኝ ፈለኩ? ወደ SQL ሰርቨር እያንዳንዱን ስለሆነ ፎር ኢች ሉፕ ተጠቅሜ ላስት ዊክ እንዳሳየኋችሁ ይሄንን ደግሞ ወስዳችሁ ወደ SQL ሰርቨር ሙቭ ማድረግ ትችላላችሁ ማለት ነው። ኖት ኦንሊ ዚስ እያንዳንዱን ፋይል ሪስፔክቲቭ ለሆነው ለዲፓርትመንቱ ኢሜይል ላክ ብንል አያችሁት? የዲፓርትመንቱን የእያንዳንዱን ዲፓርትመንት ኢሜይል የእያንዳንዱን ዲፓርትመንት ሄድ ኢሜይል ታገኙና ሉፕ አድርግ ብትባሉ ፎር ሉፕ ትጠቀማላችሁ ማለት ነው። ይሄን ይሰራላችኋል ማለት ነው። ናው let me summarize before we finish and then that will be the end of the session about for loop ማለት ነው። ናው look at here ምን እንዳደረኩ ተመልከቱ። መጀመሪያ ይሄንን ኤክስኪዩት አደረኩኝ። ማክሲመም ዲፓርትመንት አይዲውን አገኘው። ከዛ በኋላስ ምን አደረኩኝ? ፎር ሉፕ ኮንቴነር ክሬት አደረኩኝ። ካውንተሩን ሴት አደረኩኝ። ካውንተሩ በስንት ነው የሚጨምር ነገርኩት። ካውንተሩ እስከምን ድረስ መሄድ እንዳለበት ነገርኩት። ኦኬ ይሄ ምን ያደርጋል? ማክሲመሙ ላይ ያምጥቶልኛል። ስለዚህ ካውንተሩ ከማክሲመም እንዳይበልጥ አደረኩኝ። ከዛ በኋላ እዚህ መጥቼ ዳታ ፍሎታስ ጨመርኩኝ። ስቱደንት ሪከርድ የሚለውን ይሄንን ከስቱደንት ሪከርድ ከስኩዌል ሰርቨር ሄደ አምጣ አልኩት። ሴሌክት ሳደርግ ግን በፓራሜትር እንዲያልፍልኝ ያደረኩት ይቺ ነች ትሪኳ። ይችን ካደረኩ በኋላ ፓራሜትር ሴት አደረኩለት እዚህ ጋር መጥቼ። ከዛ በኋላ ኦኬ አልኩት። ከዛ ይሄን ፋይል ዴስቲኔሽን መጣሁና አንድ ቴምፖራሪ ፋይል ክሬት አድርጌ ወደዚህ ፎልደር ሄደ ይሄንን ፋይል ዳምፕ ታደርጋለህ ብዬ ነገርኩት ማለት ነው። ከዛስ ምን አደረኩ? ኔክስት ስቴፕ እዚህ መጥቼ ራይት ክሊክ አድርጌ ተመልከቱ። ፕሮፐርቲ ላይ ሄጄ ምንድነው ያደረኩት? ኤክስፕሬሽኑን ኮኔክሽን ስትሪንጉን ኤክስፕሬሽን ቀየርኩት ማለት ነው። እዚህ ጋር እንደምታዩት ይሄ ደግሞ ሌላው ትሪክ ነው ማለት ነው። ምንድነው ያደረኩት? ኦኬ ፎልደር ፓዙን ከፎልደር ፓዝ አምጥተ ፎልደር ፓዙን ከዛ በኋላ ስቱደንት ሪከርድ የሚል ጨምርበት ላይ ፎልደር ፓዙ ላይ አልኩት። ከዛ በኋላ ካውንተሩን አንድ በአንድ እየቆጠር ዳት ሲኤስቪ ብለ ፋይል ክሬት አድርግ ብዬ ነገርኩት ማለት ነው። ኤክሴል ብለ አሁን ይሄን ኤክሴል ያደርግልኛል። አያችሁ ቴክስት ብሎ ቴክስት ያደርጋል። ስለዚህ የፈለጋችሁትን ስም መስጠት ወርድ ቢሆን ዶክስ ብትሉት ወደ ማይክሮሶፍት ወርድ ዶክመንት ይቀይርላችኋል ማለት እንዲህ እያደረገ የሚሰራልን ከሆነ ይሄ ምን እየተባለ ይጠራል ማለት ነው? ሉፕ ፎር ሉፕ እየተባለ ይጠራል ማለት ነው። ኢዝ ሉፒንግ ዋን ባይ ዋን ማለት ነው። ፎር ሉፕ ስትባሉ በፕሮግራሚንግም በሲሻርፕም በስኩዌል ሰርቨርም ኢኒሻል ቫልዩ አለው፣ ካውንተር አለው። በሁለት ብለው ቅድም ካውንተሩን በሁለት መጨመር ማለት ነው። ስለዚህ ዲፓርትመንት አይዲ 1 ብሎ 3 5 እያለ ይመጣል ማለት ነው። ኢቭን የሆኑትን ብትባሉ ኢቭን የሆኑትን ብቻ ማምጣት ትችላላችሁ ማለት ነው። ይህን ይመስላል ማለት ነው ኦቨርኦል ፎር ሉፕ